Hello everyone, welcome to Infotech Addis channel. በዛሬው ኤፒሶድ ይዘንላችሁ የመጣ ነው Ethiopian airlines የተለያየ የስራ ማስታወቂያ ያወጣልና ብዙ ጊዜ ደግሞ ሁሌ እኛ እየገባን የምናየው ቴሌግራም ቻናል ላይ ነው እና ብዙ ኢንፎርሜሽን ሚስ እናደርጋለን እነሱ እስኪፖስቱ እየጠበቅን ማለት ነው ሶ ዌብሳይታቸውን መከታተል ስላለብን ጉግል ላይ እንገባና Ethiopian Airlines website ላይ ገብተን ስለ ሆስተሶች የሚያወጣው cabin crew ማለት ነው ተጨማሪ በማርኬቲንግ በአካውንቲንግ ኤኒ ዲፓርትመንት የሚያወጡትን ስራዎች ማየት እንችላለን ማለት ነው so let's say www.ethiopianairlines.com vacancy እንበለው vacancy-ን ስፔሲፊካሊ እንዲያመጣልን ማለት ነው so እዚህ ጋር Ethiopian Airlines vacancies የሚለውን ክሊክ እናደርጋለን በእያንዳንዱ ዲፓርትመንት ያወጣል ስራና የእናንተ መከታተልና እዚህ ላይ ዌብሳይታቸውን ቼክ ማድረግ ይጠቅማችኋል so እዚህ ጋር ለምሳሌ ኢንተርናሽናል ጆብ ኦፕኒንግ ላይ ለካፒቴን ነው so ፓይለት የሆናችሁ ልምድ ያላችሁ እዚህ ጋር አለ ፖዚሽኑ ኤክስፓት ካፒቴን 737 ነው ሬጅስትሬሽን ኦፕን ነው ምንድነው ሪኳየርመንቱ ብለን ስናይ እድሜ ከ60 ያልበለጠ current and valid GAA FAA or ICAO ATPL hold ማድረግ አለበት a current B737 type rating እና medical certificate ሊኖረው ይገባል ICAO English level 4 ወይም above ሊኖረው ይገባል እስከ ዛሬ 3500 ሰዓታት jet time ማብረር አለበት ወይም ደግሞ 2500 hours pilot in command ሆኖ jet aircraftን ማብረር አለበት command time in excess of በ737 በሚለው ደግሞ 500 ሰዓት command አርጎ ማብረር አለበት ማለት ነው so ይሄንን ለሲቪያችሁን እዚህ መላክ ትችላላችሁ so this is for captain እዚህ ጋም ተመሳሳይ አለ ኤክስፓት ካፒቴን A350 እና ኤክስፓት ካፒቴን B777 787 አለ so ሁለቱም ሬጅስትሬሽኑ ኦፕን ስለሆነ ሪኳየርመንቱን የምታሟሉ ሰዎች አፕላይ ማድረግ ትችላላችሁ so ወደ ሌሎቹ ስራዎች ስንገባ ሎካል የሆኑ ጆብ ኦፕኒንግ እነዚህ ኢንተርናሽናል የሆነ ጆብ ኦፕኒንግ ነው this one is አሁን ወደዚህ ሎካል ወደ ሆነ ጆብ ኦፕኒንግ ስንገባ መጀመሪያ ላይ የምናገኘው ኦሬዲ እዚህ ጋር ከሬጅስትሬሽን ዴት ጃንዋሪ 22 26 ነው የሚለው አልፎናል ማለት ነው so ያለፈንን አናይም ለዛ ነው እዚህ ጋር ዌብሳይታቸው ላይ ገብተን በመናይ ሰዓት አትሊስት ዴድላይኑ ማለፉንም ቼክ ማድረግ እንችላለን so እዚህኛው ጋር ስንት ስራ አለ 4 ስራ አለ ያላለፈ መጀመሪያ ኬተረር አለ ኢትዮጵያ ስካላይት በኢትዮጵያን ኤርላይንስ ስር ስለሆነ ምን አውጥቷል ኬተረር የሚል ስራ አውጥቷል በዚህ በፉድ ኤንድ ቤቨሬጅ ሰርቪስ 10+1 ወይም ደግሞ ሌቭል 1 ሰርቲፊኬት ያለው ከ18 እስከ 35 3 አመት ኤክስፒሪየንስ ያለው ሆቴል ውስጥ አፕላይ ማድረግ ትችላላችሁ ሶ ኢን ፐርሰን እዛው ኢትዮጵያን ስካይላይት ሆቴል ሄዳችሁ ሂማን ሪሶርስ ሄዳችሁ ነው አፕላይ ማድረግ ያለባችሁ እዚህ ጋር በተመሳሳይ ኢትዮጵያን ስካይላይት ሆቴል ተመሳሳይ ስራ አውጥቷል ሱፐርቫይዘር ነው ይሄም በኢን ፐርሰን ሄዳችሁ ነው አፕላይ ማድረግ ያለባችሁ ሪኳየርመንቱ እዚህ ጋር አለ ምን ሊኖራችሁ እንደሚገባ እዚህ ጋም ከፌብሩዋሪ 10 በፊት ሬቨኒው አናሊስትን አውጥቷል ኢትዮጵያን ስካይላይት ሆቴል ማኔጀር ኤንድ ማርኬቲንግ ኮሙኒኬሽንን አውጥቷል አብዛኛውን እዚህ ጋር ኢትዮጵያን ኤርላይንሶች አሉ ከዚህኛው በኋላ እዚህ ጋር ግን ፌብሩዋሪ ላይ ኦሬዲ ዴድላይኑ ደርሷል ከዚህ ከኳሊቲ ኢንስፔክተር ጀምሮ ኦሬዲ ዴድላይኑ ደርሷል ማለት ነው ማለት አልፏል ሶ አፕላይ ብታረጉም ተቀባይነት አይኖረውም
ሶ እዚህኛው ጋር ቫካንሲ ታገኛላችሁ እዚህኛው ፕላትፎርም ላይ ማለት ነው ስለ አቪዬሽኑ ኢንፎርሜሽን ደግሞ እዚህ ጋር አቪዬሽን ዩኒቨርሲቲ የሚል አለ ሶ እዚህ ጋር ኢንፎርሜሽን ለማግኘት ትሬኒንግ ስኩል ለኢንተርናሽናል አፕሊካንት ምን አይነት አናውንስመንት አለ የሚለውን ማየት ትችላላችሁ ሶ አዲስ ኢንፎርሜሽን ካለ ትሬኒንግ ስኩል በምንልበት ሰዓት አዲስ ኢንፎርሜሽን ካለ አዲስ ኢንፎርሜሽን ይሰጠናል but in this case ተመልሶ ራሱኑ ስለሆነ ያመጣው ኖ አይደለም ከፋፈለልን ትሬኒንግ ስኩል ላይ ፓይለት ነው የምትፈልጉት ሲሙሌተር ትሬኒንግ ነው cabin crew catering training school ነው ወይስ commercial and ground service training school ነው aircraft ነው ወይስ leadership ነው የምትፈልጉት አለን most of the time ፓይለትነት ነው ብዙዎቻችን እየፈለገን የነበረው ሶ እዚህ ጋር already ኢንፎርሜሽኑን ነው የሚገልጽልን ማለት ነው ሶ apply for local እንለዋለን ስለዚህ ስለ ትሬኒንግ ስኩሉ ኢንፎርሜሽን ይነግረናል apply for local ስንለው for local applicants ስንለው application announcement self sponsored trainee open ነው ሶ ምንድነው እዚህ ጋር Ethiopian airlines ስፖንሰር የሚያደርገው ከሌለ አሁን currently open ካልሆነ self sponsored ነው open ነው ብሎ የሚያመጣልን ዌብሳይታቸው ላይ ገብተን ስናይ ማለት ነው ሶ ይሄንን ነው መከታተል ያለባችሁ Ethiopian airlines almost በአመት 2-3 ስለሚያወጣ ራሱ ስፖንሰር አድርጎ ስለ ፓይለት ለፓይለቶች ስለሚያወጣ otherwise ደግሞ ራሴ ስፖንሰር አደርጋለሁ የምትሉ ከሆነ self sponsored እዚህ ጋር አለ ከ30 አመት በፊት በታች የሆነ ነው in case of ያኛው ቢሆን ኖሮ 20 አመት 25 አመት ነበር የሚሆነው ኤጅ ሊሚቱ የቁመቱ ደግሞ the same ነው ለወንድ 1.7 ለሴት 1.65 ሶ አጠቃላይ ኮስታችሁ 74900 ዶላር ነው የሚሆነው ዶርሚተሪና ሚል ተሰጥቷችሁ ማለት ነው ሶ ይሄንን አፕላይ ማድረግ የምትችሉ አፎርድ የምታረጉ ሰዎች ሰልፍ ስፖንሰርዱ ሞር ኢዚየር ነው ለመግባት ምክንያቱም ያኛው ትንሽ ፕሮሰሱ ይከብዳል ሪላቲቭሊ ከሞከርናቸው አንፃር ማለት ነው ሶ ይሄንን እንደ ኦፕሽን ተይዙታላችሁ በት የሚወጣባቸው ሰዓቶች ስላሉ በአመት 3 ወይ 4 ሊወጣ ይችላል Ethiopian Airlines ስፖንሰር ያደረጉት ሶ እሱንም መከታተል አለባችሁ ሶ እዚህ ጋር Aviation Academy ላይ እሱ አለ Aviation Academy ላይ ሌላኛው cabin crew ወይም ደግሞ የሆስተሶች አለ ሶ የሆስተሶቹን ደግሞ ለማየት እዚሁ ተመሳሳይ ተመልሰን እሱ ላይ ክሊክ አድርገን cabin crew የሚለውን ሰሌክት እናደርጋለን ማለት ነው ሶ እዚህ ጋር ምን ይመጣልናል ተመልሶ training school for international applicants ይላል ሶ እዚህ ጋር ትሬኒንግ ላይ እንገባና የcabin crew ሰሌክት እናደርጋለን ያው international applicant እኛን ስለማይመለከት እሱን if you are international applicant ከሆናችሁ ኢንፎርሜሽኑን ክሊክ አድርጋችሁ ማየት ትችላላችሁ ሶ ብዙ ጊዜ ከፓይለትነት የበለጠ ደግሞ ብዙ ጊዜ ማስታወቂያ የሚወጣው በcabin crew ነው ሶ ቴሌግራም ላይ ኢንፎርሜሽን ሚስ ከምታረጉ የሆነ ቻናል ይለቅልናል ብላችሁ ዛ ከምትከታተሉ እዚህኛው ላይ ዌብሳይታቸውን እየገባችሁ ቼክ ማድረጋችሁ ይጠቅማችኋል ማለት ነው ሶ እዚህ ጋር ኢንተርናሽናል ትሬኒንግ ስኩል ብለናል ሶ እዚህ ጋር አሁን cabin crew and catering training school እንላችኋለን ሌላ የምትፈልጉ ከሆነ ሌላውን ሰሌክት አድርጉ ይሄ ሲሙሌተር ሚላው ሶ የእናንተ ኢንትረስት ነው ማተር የሚያደርገው እዚህ ላይ ሶ እዚህ ጋር cabin crew ላይ ስለሱ ኢንፎርሜሽን ይነግረንና ሶ apply for local እንለዋለን apply for local apply for international የሚል ምርጫለን ያው የስራ ልምድ ምናምን ካላችሁ local ምንድነው internationally
አፕላይ ማድረግ ስለምትችሉ ማለት ነው። ሶ እዚህ ጋር for local applicants ላይ self sponsored trainee pilot እና እዚህኛው ጋር ደግሞ IATA Foundation for Travel and Tourism ይሄም ሎካል ሰልፍ ስፖንሰርድ ነው። ሶ ከረንትሊ ኦፕን የሆነ እንትን የለንም የካቢን ክሩ የለም። ሶ እዚህኛው ጋር ምንድነው ይሄም ሎካል ሰልፍ ስፖንሰርድ ነው። ይሄንን ትሬን የሚያደርጋቸው ምንድነው Ethiopian Aviation Academy would like to invite qualified candidates to train for the following position: IATA Foundation for Travel and Tourism for local self-sponsored Ethiopian entrance exam ወይም ደግሞ ዩኒቨርሲቲ ኢንትራንስ ኤግዛም የተፈተኑት ልጆች ላይ ነው የሚሰራው። ሶ እዚህኛው ጋር አጠቃላይ ትሬኒንግ ፊ 82300 ነው። 18 አመት መሆን አለባችሁ። አጠቃላይ ዱሬሽኑ 4 ወር stated ኳሊፊኬሽኑን ፉልፊል ካረጋችሁ አፕላይ ማድረግ ትችላላችሁ ማለት ነው 82000 የመክፈል አቅም ካላችሁ። ሶ እዚህ ጋር ምንድነው ትራቨል ኤንድ ቱሪዝም ነው። እንደዚህ አይነት ፖዚሽን ላይ ትሬን ማድረግ የምትፈልጉ ትራቨል እና ቱሪዝም ላይ ትሬን ማድረግ የምትፈልጉ ይሄንን ብር ከፍላችሁ ሰልፍ ስፖንሰርድ አለ። ሶ ከረንትሊ ኦፕን የሆነ የካቢን ክሩ የፓይለትም የለም ለኢትዮጵያን ኤርላይንስ ስፖንሰር ያደረገው ማለት ነው። ሶ ስፖንሰር ያደረገውን ለመከታተል እዚህኛው ዌብሳይት ላይ ኤቭሪ ታይም ቼክ ማድረግ ይኖርባችኋል ማለት ነው። ሶ ለኢትዮጵያን ኤርላይንስ መከታተል ለምትፈልጉ ከዚህ በፊት የወጡ ጥያቄዎች ማየት ለምትፈልጉ ቻናላችን ጆይን አድርጉን፣ ሰብስክራይብ አድርጉ። Thank you for watching.